አጋንንትን ማስወጣትና ስራውን ማፍረስ ለአማኝ ሁሉ መሰጠቱን በሉቃስ 10:19 ላይ እባቡን ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጣችኋለሁ በሚል መጽሐፍ ቅዱሳዊ እውነት ያስረዳልና በሌላ ግልጽ ቃል ማርቆስ 16:17 ላይ ያመኑትንም እነዚህ ምልክቶች ይከተላቸዋል በስሜ አጋንንትን ያወጣሉ ብሎ ያረጋግጥልናል። በኢየሱስ ክርስቶስም ልቀቃቸውና በቃ ወጋው ታይ አፍሪ አው አው ፍሪ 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 ዩኒቲ የተሰጣቸውን ኃይል በእምነት ያልገለጹ ወይም እምነት የጎደላቸው ደቀመዛሙርትና አገልጋዮች ያንንም ነበሩ አሁንም አሉ። ለዚህም ማሳያ የጌታ ሐዋርያቶች ወደ ሳትና ወደ ውሃ የጣለው የተቸገረው ልጁን አጋንንት ማስወጣት ተስኗቸው እንደነበረ የታማሚ ልጃቸው አባት እንዲህ ሲል በጌታ በኢየሱስ ክርስቶስ ፊት ተናግሮ ነበር። መምህር ሆይ ዲዳ መንፈስ ያደረበት ልጅን ወደ አንተ አምጥቻለሁ። በያዘውም ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፋጫል፣ ይደርቃልም። እንዲያወጡለትም ለደቀመዛሙርት ነገርኳቸው አልቻሉም ማለው። ማርቆስ 9:17-18 ኢየሱስም ስለገጠማቸው ያቀም መቃነስ ሲጠይቁት ከዚህ በኋላ ደቀመዛሙርቱ ብቻቸውን ወደ ኢየሱስ ቀሩና እኛ ለናወጣው ያልቻልን ስለምን ነው ብለው ጠየቁት። ኢየሱስም መልሶ ስለ እምነታችሁ ማለት ነው አላቸው። በማቴዎስ 17:19-20 ድረስ ያገኙታል። የእግዚአብሔር ባሪያም ስለ ቅባት ደረጃዎች እንዲህ ሲል አስተማረ። እግዚአብሔር አምላክ በዘመን መካከል በሚያስነሳቸው ሰዎች ሁሉ ላይ ቅባቱን ያፈሳል። ይሄ ቅባት የተለያየ ቅባት ነው። ለምሳሌ የኤላይሻ ወይም የኤልሳ ቅባት ይባላል። በሁለት ደረጃ አምልጦ በሶስተኛ ደረጃ ከሱ ጋር የሚመጣውን የሚመታ ቅባት ነው። መጽሐፍ ቅዱስ ሲናገር ከአዛኤል ያመለጠውን እዩ ይመታዋል፣ ከእዩ ያመለጠውን ኤልሳ ይመታዋል ወይም ይወጋዋል። ደስር ሌቭል ኦፍ አኖይንቲንግ ወይም ሶስተኛው የቅባት ደረጃ ነው የኤልሳ ቅባት። የኤልያስ ደግሞ ቅባት ይባላል። ሂ ኮል ሊትራሊ ፋየር፣ በትክክለኛው እሳት ይምጣ ካለ እሳት ይጠራል። ስለተለያየ የቅባት የእምነት የኃይልና የስልጣን ደረጃዎች በመጽሐፍ ቅዱስ ውስጥ በብዙ ቦታዎች ውስጥ እንመለከታለን። ከነዚህም ውስጥ አንዱ እግዚአብሔር አምላክ ለኤልያስ ያስተላለፈውን መልእክት በመመልከት ልንረዳ እንችላለን። አንደኛ ነገሥት 19:15-17 ድረስ እንደዚህ ይላል፣ እግዚአብሔርም አለው ሂድ፣ በመጣህበት መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያም በደረስክ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛኤልን ቀባው፣ በእስራኤልም ላይ ንጉሥ ይሆን ዘንድ የራሜሴ ልጅ ኢዩን ቀባው፣ በፋንታህም ነቢይ ይሆን ዘንድ የአቤልም ኮላን ሰው የሳፋጥ ልጅ ኤልሳን ቀባው፣ አዛኤልም ሰይፍ ያመለጠውን ሁሉ ኢዩ ይደምረዋል፣ ከኢዩ ሰይፍ ያመለጠውን ሁሉ ኤልሳ ይደምረዋል። በቢሾፍቱ ከተማ ቁጥር አንድ አጥቢያ እንዲሆነ አደገኛ መንፈስ ነው። ካልወጣ አረፍቴላትም ደግሞ ማንም አያወጣው። ምን አንተ ኢየሱስ ክርስቶስ ካልሆነ አንተ የእግዚአብሔር ልጅ ኢየሱስ አሜን። ወይ አንዳንድ ሰው መናፍስት ማስወጣት፣ በተለይ እነዚህ ክፉ መናፍስቶችን ማስወጣት ምንድነው ከበሮ በሰው እጅ ሲይዙት ደግሞ እንደሚባለው ተራት ማለት ማነው ስም አንተ ዲዳ ከየት መጣ? ሞያሌ። ከሞያሌ? አዎ። ስንት አመት ነው በጌታ ቤት? ወይቻለሁ 6 አመት ይሆናል። 6 አመት? አዎ። ይሆናል? አዎ። ኦኬ፣ እጅን ዘርጋና ይህ መንፈስ ውጣ በለው። ውጣ። አይ እዘዘው በኢየሱስም በለው። በኢየሱስም ውጣ። ውጣ በኢየሱስም። ብዙ ጊዜ ሸውደናል እንደዚህኛ። ኦኬ ብዙ ጊዜ እሺ። በኢየሱስም ውጣ ማለት ይችላል። እዚህ ውስጥ አንድ ሰው ኔክስት ነይ፣ እዚህ ጋር ነይ። እዘዡ ውጣ። አ በኢየሱስም ውጣ በይው። በኢየሱስም ውጣ ውጣ። በኢየሱስ ልቀቅ ልቀቅ። በጌታ በኢየሱስ
Okay, another try. Lila Mukara. Lila Mukara. Nasty. Manu Samish? Get me touch. Adama. Next, Adama ni mete. Ya Adama. Okay. Zika kum. Jin zarga. Wadesu. Wadesi manfas. Ezazaw. Gizia alqual ban azraytu geta ba Yesus. Hit. Ba Yesus. Hit. Hit. Uf. Hit gizia alqual ba Yesus. Hit ba Yesus Kristus. Lijin. Ban azraytu geta ba Yesus. Hit. Jesus. Tomokran? Anta tomokran? Lijin. Okay, Nastya. Lijin. የኔናት ማን መስደት የኔናት ማሽና ማን መስደት ቸተረገመች በምን ቀን ነው እዚህ መጣችሁ በጌታ በኢየሱስ ክርስቶስ ስም የደሙ ኃይ ሚስጥሩ ባንተ ላይ ይሰራል በኢየሱስ ስም በኢየሱስ ስም ወዴት በኢየሱስ ስም የኢየሱስ ሰዓት By Jesus, sir. Okay. Antelay misat adesh. አሁን ለጉባኤ አንድ ነገር ላስተምር ሁሉም ሰው አጋንንትን የመምታት አቅም አለው የሌለው ሰው ሲየለም በሉ ግን በውስጣችሁ ያለው የእሳት መጠን ወይም የእምነት መጠን according to our faith our faith ማለት የኛ እምነት ማለት የኛ እሳት ማለት ነው እሳቱ የሚጨምረው እምነቱ የጨመረ ከሆነ አሁን ከመጀመሪያዎቹ ያደከሙት መጥቷል ስቲል ግን መንፈሱ ምን አላለም አልወጣም አሁን ኢየሱስ የተባረከው አሜን ክብር ለኢየሱስ ይሁን አሜን ስለዚህ በኢየሱስ ስም እሳት ጨምራለሁ አንተ ማን ነው ስምህ ዮሐንስ በጌታ ቤት ስንት ጊዜ ነው ያው ኦልሞስት ወደ አራት ወር ትጸልያለህ ምክንያቱም እሳት አይቻለሁ አንተ ስንት ጊዜ ነው ሃይ አመት እሳት አለ አመዱን እንገልጣለን አሜን ኦኬ ስማ ምን ምንድን ነው ያረከው አንደኛ እሷ በላት ሁለተኛ በሽታ ጨመርክባት ሶስተኛ ልጇ አ ፊት ቻው ለኢየሱስ ክርስቶስ ክብር ይሁን በአዲስ አበባ ከተማ ቁጥር 2 አጥቢያ እንዲቆል አሁን እግዚአብሔር አምላክ አጋንንቶችን ያሰቃያል አሜን እስኪ አንድ ሰው እዚህ ውስጥ ውጣ ብሎ የሚሞክር ማለት በደም ላይ ውጣ በኢየሱስ ስም እስቲ አንድ ሰው ናስቲ የትኛውን ታዘዋል ናስቲ የትኛውን ናዘዋል ወንዱን ወንዱ ላይ ያለው እሰዘው በቃ በናዝሪቱ በጌታ በኢየሱስ ክርስቶስም ወጋሁት ውጣ በኢየሱስ ክርስቶስም ውጣ በናዝሪቱ በጌታ በኢየሱስ ክርስቶስ ከሳት ለቀቅኩብ በኢየሱስም እሳት ብላ በኢየሱስም እሳት አዘዝኩብ ከሰማይ በጌታ በኢየሱስ ክርስቶስም እሳት ብላ እሳት ኦኬ ሌላ አንድ የሚያስወጣ ሰው ነይ Okay, I'll show you. It says, yo.
የትኛው ይሻልሻል? የትኛው ምረጭ? ራሱ ይሄ ምጮው ጥቁር ለብሰች ጥቁር እዛ ጋር ያለው ኦኬ ቀና አርጎ በይው በጌታ በኢየሱስ ክርስቶስ ማዛለው ሞት እንድል በነሳ የጨለማ መንግስት ለቃት በኢየሱስ ስም ጮህና ውጣ ሶስት ጊዜ በታላቅም ጮህና ውጣ ውጣ የደግም ተመልፈት ቀጥል ጮህና በታላቅም ዳይ መክራሃ ያ ብረም ያስቀው የታዘዝከውን አልሰማም እንዴ እዛ ጆአንቺ ጮህና ውጣ ሶስት ጊዜ በታላቅም ጮህ ኦኬ ይሄ ማለት ንስ ውስጥ እሳት የለም ማለት አይደለም ይወላችሁ የእሳት መጠን የእግዚአብሔር ቅባት መጠን ከሰው ሰው ይለያያል አሜን ነው አንዳንድ ሰው እኔ ፊልም መሰራ በቃ አሁን እስቲ እንደው እኔ እንደው ቢጠራኝ አንድ አራቱ አላረግም ምናምን ይያለ እዚህ ውስጥ አለ ሌላም ይሞክራለሽ ናንተ ዘጋል እሺ ጺማም ተለበለ ይሮጥ ይሮጥክና ኦኬ ማይክ ስጡ የትኛው ይሻላል ምረጥ የቱ ወንዱ ላይ ወንዱ ላይ ያለው ታሶጣለ እሱ የትኛው ነው የፈለከው ትልቁን ይሄ ወንዱ ላይ ያለው በለው ይሄንን ይሄንን ኢየሱስ ማዛሎ ነን ልታይ ልታይ ያዛል ይሄንን ይሄንን ይሄ በጌታ በኢየሱስ ማዛሎ በኃይል ሶስ ግዜ ጮሄ ውጣ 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 አንዱ ለሶስት ሶስት ግዜ ጮሄ ልትል ጮሄ ውጣ ወደሱ ጋር ልጣቃ ንካው ይልሽ አንድ ግዜ ልንቀው ብሏል አንድ ግዜ ንቀው ይሄንን እነኔ ይሄንን ኢየሱስ ማዛሎ ነን ልታይ ልታይ ክበታይ ነው አይኑ ጓት ክበት ክበታይ ነው አይኑ ካፒታል ልታይ ኢየሱስ ማዛሎ ይሄንን እነኔ በኃይል ሶስት ግዜ ጮሄ ውጣ ውጣ አዛሎ በኃይል ሶስት ግዜ እሺ ሶስት ግዜ ጮሄ አንድ ግዜ ልንቀው አልከኔ ብዙ ግዜ ፈቀጀላል ተቀብተት ሄዳል እሺ ሌላ ኦኬ 1 2 3 4 5 አጩ በናዝሬቱ ጌታ በኢየሱስ አዛሎ ለለው ቅባቱ ወደ ተነሳ ቀንበር ይሰበራል።